ሰላም ተመልካቾቻችን የሀበሻ ኢኮኖሚክስ ቱቶሪያል ቻናል ነው። ቻናሉን ሰብስክራይብ፣ ላይክ እና ሼር ማድረጋችሁን አትርሱ። ዛሬ የምንመለከተው ደግሞ ሌላኛው ማርኬት ስትራክቸር የሆነውን ፒውር ሞኖፖሊ ማርኬት ስትራክቸርን ይሆናል። ተከታተሉን። በባለፈው ቪዲዮአችን ማርኬት በሁለት ፓርት እንደምንከፍለው አይተናል። ፐርፌክት እና ኢምፐርፌክት ማርኬት ስትራክቸር ሲሆን አራቱን ፎርምስ ኦፍ ማርኬት ስትራክቸርን በሁለቱ ካታጎራይዝ እናደርጋቸዋለን። የመጀመሪያው ፐርፌክትሊ ኮምፒቲቲቭ ማርኬት ስትራክቸር የሚለው በፐርፌክት ማርኬት ውስጥ የምናካትተው ሲሆን ፒውር ሞኖፖሊ፣ ሞኖፖሊስቲካሊ ኮምፒቲቲቭ እና ኦሊጎፖሊ ማርኬት ስትራክቸርን በኢምፐርፌክት ኮምፒቲቲቭ በኢምፐርፌክት ማርኬት እናካትታቸዋለን። ስለዚህ የኢምፐርፌክት ፓርት የሆነውን ፒውር ሞኖፖሊን እንመለከታለን። እዚህ ጋር እንደምትመለከቱት ፒውር ሞኖፖሊ የሚለውን ሞኖፖሊ is one of the major types of imperfect market እንለዋለን። ከኢምፐርፌክት ማርኬት ከሶስቱ ውስጥ አንዱ የሆነው ፒውር ሞኖፖሊ ነው ማለት ነው። ፒውር ሞኖፖሊ one of the major types of imperfect market ተብሎ ይጠራል ማለት ነው። ስለዚህ ኢምፐርፌክት ከሆኑ ማርኬት ስትራክቸሮች ውስጥ አንዱ ነው ሞኖፖሊ። ሞኖፖሊ የሚለውን ወርድ ከየት እንደመጣ ስናይ የግሪክ ወርድ ሲሆን ከሁለት የግሪክ ወርዶች የተገኘ ነው። ሞኖስ እና ፖለስ የምንላቸው ወርዶች ናቸው ሞኖፖሊ የሚለውን የሚያመጡት። ሞኖስ ማለት ምን ማለት ነው? ሲንግል ሲሆን ፖለስ ደግሞ ሴለር ነው። ስለዚህ አጠቃላይ ዲፋይን ስናደርገው ፒውር ሞኖፖሊ ወይም ደግሞ ሞኖፖሊ is a market structure in which there exists only a single seller of a product and single ወይንም ብቸኛ አምራች ወይንም ነጋዴ ሲሆን ፕሮዳክቱ ደግሞ አንድ ብቻ ፕሮዳክት ነው ወይንም ደግሞ who is the sole producer of a product and that product has no close substitute ብቸኛ የሆነ አምራች ወይንም ብቸኛ የሆነ ነጋዴ ሲሆን ያ ፕሮዳክት ደግሞ የትም ቦታ ላይ ሰብስቲቲዩሽን የማናገኝለት ወይንም ደግሞ ምንም ሊተካው የሚችል ፕሮዳክት የማይገኝለት የፕሮዳክት አይነት ነው። ይሄ ፒውር ሞኖፖሊ የምንለው ማለት ነው። አሰምሽኑን በምንመለከትበት ጊዜ ወይንም ፊቸርስ ኦፍ ሞኖፖሊ የሚለውን ስናይ የተለያዩ ፊቸሮች እናያለን። የመጀመሪያው ፊቸር ምንድነው የሚለው single producer. There is a single firm producing the commodity in the market. ማርኬቱ ላይ ኮሞዲቲውን ወይንም እቃውን ፕሮዲዩስ የሚያደርገው አምራች ወይንም ነጋዴ ብቸኛ ሲንግል ኦር ሶል ፕሮዲዩሰር ነው። አንድ ብቻ ነው በማርኬቱ ላይ የምናገኘው ማለት ነው። ይሄ የመጀመሪያው አሰምሽን ነው። ሁለተኛው አሰምሽን ኖ ክሎዝ ሰብስቲቲዩት ነው የሚለው። ኖ ክሎዝ ሰብስቲቲዩት ማለት for the monopoly to exist ሞኖፖሊ አለ ምንል ከሆነ ሚኖር ከሆነ a single producer is the necessary condition ለሞኖፖሊ በጣም አስፈላጊ የሆነው ኮንዲሽን ምንድነው? አንድ ነጋዴ ብቻ ሲኖር ነው። ያ ማለት ግን but not a sufficient one ያ ማለት ግን በቂ ነው ማለት አይደለም። ስለዚህ ኖ ክሎዝ ሰብስቲቲዩት ነው የምንልበት ጊዜ አንድ ሲንግል ሴለር ነው ያለው። ስለዚህ ያ ፕሮዳክት ደግሞ ምንም ሰብስቲቲዩት ሊያደርገው የሚችል ሌላ አምራች አይኖርም። ስለዚህ ይሄ ለሞኖፖሊ ማርኬት ስትራክቸር ኤግዚስተንስ ወሳኝ ወይንም ደግሞ ኔሰሰሪ ሲሆን ግን ደግሞ ለማርኬቱ ሰፊሽንት ነው ወይንም በቂ ነው ማለት አይደለም። it's also essential there is no close substitute for the commodity in the market። ስለዚህ አስፈላጊ ነገሩ ምንድነው? ያንን ፕሮዳክት ሌላ ሰብስቲቲዩት የሚያደርገው አለመኖሩ ፒውር ሞኖፖሊ ኤግዚስት እንዲያደርግ ያደርገዋል ማለት ነው። ሶስተኛ ባሪየር ቱ ኢንትሪ የምንለው ሲሆን ባሪየር ቱ ኢንትሪ የሚለውን ደግሞ በምንመለከትበት ጊዜ ኢንትሪ ኢንቱ ዘ ኢንዱስትሪ is completely banned or otherwise made impossible። ይሄ የማየው ነገር ነው። ሌላ አዲስ ፈርም ወደ ማርኬቱ መግባት አይችልም ወይንም ሪስትሪክትድ ነው ወይንም ደግሞ ኢምፖሲብል ነው ወይንም የማይቻልበት ሁኔታ ነው። if new firms are admitted into the industry the condition of monopoly break down። ሌላ አዲስ አንድ ተፎካካሪ ፈርም ወደ ማርኬቱ ገባ ማለት ፒውር ሞኖፖሊ የሚባለው ነገር
ያጠፋዋል ወደ ሌላ አይነት ማርኬት ስትራክቸር ነው የሚቀየረው ስለዚህ for the existence of pure monopoly የሚያስፈልገው ብቸኛ አንድ አምራች ብቻ ይሆናል ማለት ነው ስለዚህ barrier to entry ማለት new firm ወደ ማርኬቱ የመግባቱ ነፃነት ሪስትሪክት ነው ወይንም ደግሞ የተገደበ ነው የተከለከለ ነው ማለት ነው ሌላኛው assumption ወይንም ደግሞ characteristics or features of monopoly ምንለው ምንድነው independent price policy እንደምታስታውሱት perfectly competitive market structure ላይ price independently determine መደረግ አይችልም price በperfect competitive market structure determine የሚደረገው በኢንደስትሪ ነው ኢንደስትሪ ስንል ደግሞ total or aggregate producers or firms ብለናል በእነሱ በስምምነት ፕሮዲዩስ ይደረጋል ዲተርሚን ይደረጋል ፕራይስ እዚህ ጋር ስንመጣ ግን ኢንዲፔንደንት ፕራይስ ፖሊሲ ነው ሲንግል ሴለር ነው ያለው ፕሮዲዩስ የሚያደርገው ፕሮዳክት ላይ ደግሞ ፕራይሱን ዲተርሚን የሚያደርገው ራሱ ሴለሩ ነው ወይንም ፊርሙ ነው ማለት ነው እዛ ፐርፌክትሊ ኮምፒቲቲቭ ማርኬት ስትራክቸር ላይ ግን ሲንግል ሴለር ምንድነው ብለን አይተናል ፕራይስ ቴከር እንጂ ፕራይስ ሜከር አይደለም ብለን አይተናል እዚህ ጋር ግን a monopolist firm can adopt an independent policy which means it can increase or decrease ወይ ጨምሯል ወይ ይቀንሳል ምኑን ፕራይሱን as it likes በሚፈልግበት በወደደው ልክ ፕራይሱን አይዘር መጨመር ይችላል ወይ ደግሞ መቀነስ ይችላል ማለት ነው ስለዚህ it's in the sense that a seller under monopoly is said to be the price maker or price setter price ወይንም ዋጋ ተማኝ ነው እንጂ ምንለው price taker ሊሆን አይችልም ወይንም ዋጋውን የሚያስቀምጥ ይሆናል በዚህ ኮንቴክስት ማለት ነው ስለዚህ ሌላ አንዱ የፒውር ሞኖፖሊ አሰምፕሽን ነው ማለት ነው ሌላው የመጨረሻው price discrimination is possible በፐርፌክትሊ ኮምፒቲቲቭ ማርኬት ስትራክቸር ላይ ይሄ አይሰራም ፕራይስ ዲስክሪሚኔሽን አይሰራም ምክንያቱም ኮመን የሆነ ፕራይስ ዲተርሚን ስለሚደረግ እና ደግሞ ነምበር ኦፍ ባየርስ ኤንድ ሴለሮቹ ላርጅ ነምበር ያላቸው ፐርፌክትሊ ኮምፒቲቲቭ ማርኬት ስትራክቸር ላይ እዚህ ጋር ስንመጣ ግን ፕራይስ ዲስክሪሚኔሽን ኢዝ ፖሲብል ማለት ነው under the condition of monopoly price discrimination is possible it implies that a monopolist can sell its product ያመረተውን ፕሮዳክት ወይንም ደግሞ ሊሸጥ ያሰበውን ፕሮዳክት በሞኖፖሊ ጊዜ በተለያየ ፕራይስ መሸጥ ይችላል ለተለያዩ ከስተመሮች so እዚህ ጋር እንደምትመለከቱት price discrimination is possible ስንል it implies that a monopolist can sell its product at different price to different customers ማለት ነው ለተለያዩ ከስተመሮች በተለያየ ፕራይስ መሸጥ ይችላል ማለት ነው ምርቱ ወይንም ደግሞ ፕራይሱ አንድ አይነት ሆኖ ኮሞዲቲው ፕሮዳክቱ አንድ አይነት ሆኖ ግን ደግሞ የተለያዩ ከስተመሮች ሲመጡለት በተለያየ ፕራይስ መሸጥ ይችላል ማለት ነው ለምሳሌ እኛ እንደምንመለከተው በእኛ ሀገር ኮንቴክስት በሞኖፖሊ ተይዞ ከነበሩት ውስጥ አንዱ ቴሌ ነው ቴሌ አሁን በመንግስት ደረጃ ሆነ እንጂ በእኛ ሀገር ኮንቴክስት በግለሰብ ደረጃ ቢሆን ኖሮ ቴሌን ሁለት ተጠቃሚዎች ወይንም ደግሞ ሁለት የቴሌን ሰርቪስ የሚጠቀሙ ከስተመሮች ቢኖሩ ለሁለቱ በተለያየ ፕራይስ the same የሆነ ፕሮዳክት ወይንም ሰርቪስ መስጠት ይችላል ኦፈር ማድረግ ይችላል በፒውር ሞኖፖሊ አሰምፕሽን መሰረት ወይንም በፒውር ሞኖፖሊ ካራክተሪስቲክስ መሰረት ማለት ነው ስለዚህ ይሄ አንዱ አሰምፕሽን ነው ማለት ነው in short monopoly depends on two factors በቀላሉ አሁን ሞኖፖሊ በሁለት ፋክተሮች ላይ የተመሰረተ ይሆናል ማለት ነው አንደኛ absence of close substitute ምንም አይነት close substitution ወይንም ደግሞ ሊተካ የሚችል ፕሮዳክት አለመኖሩ ላይ አንድ ሁለተኛ ደግሞ restriction መኖሩ there is no competition under perfect competitive market ሌላ ተፎካካሪ የለም ወይንም ደግሞ ኮምፒት ሊያደርግ የሚችል አለመኖሩ ይሄ ለሞኖፖሊ ወሳኝ የሆኑ ፋክተሮች ናቸው ማለት ኤግዛምፕል ኤሌክትሪሲቲ ማርኬት ኢን ኢትዮጵያ ኤንድ ኢትዮ ቴሌኮም ኤሌክትሪሲቲ ነው በምንመለከትበት ጊዜ በመንግስት ደረጃ ብቻ ነው እኛ ሀገር ላይ ያለው ስለዚህ የመንግስትን ሰርቪስ ኤሌክትሪክ ሰርቪስ ማንም ኮምፒት ሊያደርገው አይችልም ወይንም ደግሞ ሌላ ተፎካካሪ የለውም ሲንግል ፕሮዲዩሰር ወይንም ደግሞ ሲንግል ሴለር ነው ያለው ማለት ነው ስለዚህ ይሄ ለፒውር ሞኖፖሊ አንዱ ኤግዛምፕል ሊሆን ይችላል ማለት ነው
አሁን የምናየው ምንድነው what are the reason for the existence of pure monopoly የሚለው እንመልከት the reason for the existence of pure monopoly are patent right for the product or production process give legal monopoly right to the firm ለአምራች ወይንም ለፊርሙ ሌጋል የሆነ ህጋዊ የሆነ ፈቃድ የተሰጠው ወይንም ፓተንት ራይት ሞኖፖሊ ሆኖ እንዲሰራ የተፈቀደለት ህጋዊ ሆነ ፈቃድ ሊኖረው ሲችል ነው አንዱ ለፒውር ሞኖፖሊ ኤግዚስተንስ ምክንያት ሊሆን የሚችለው ማለት ነው ሁለተኛው ምንድነው government policy የመንግስት ፖሊሲ ሊሆን ይችላል such as related to grant license ፈቃድ አሰጣጥ ላይ ሊሆን ይችላል ወይንም ደግሞ imposing foreign trade restriction foreign trade restriction አለ የውጪ ግብይት ላይ በመንግስት ዘንድ የሚደረግ restriction ወይንም ገደብ አለ ስለዚህ ከሱ ጋር ኢምፖዝ የሚደረግ ወይንም ደግሞ መንግስት foreign trade restriction የሚጥለው ለምሳሌ ከኮታ አንፃር ሊሆን ይችላል ከተለያዩ ነገሮች አንፃር ከፎሬን ኤክስቼንጅ ኮንትሮል ሊሆን ይችላል ወይ ደግሞ ከታሪፍ አንፃር ሊሆን ይችላል ኢምፖዝ የሚያደርገው ነገር ለፒውር ሞኖፖሊ ኤግዚስተንስ አንዱ ሪዝን ይሆናል ማለት ነው ሌላው ደግሞ ownership and control of some strategic raw material በጣም ስትራቴጂክ ወይንም ወሳኝ የሆኑ raw materials ላይ ባለቤትነት ወይንም ደግሞ ቁጥጥር በአንድ ግለሰብ ላይ ሊሆን ይችላል ለምሳሌ ኢትዮ ቴሌኮም ለኢትዮጵያ መንግስት በጣም ስትራቴጂክ የሆነ ሴክተር ነው ስለዚህ ይሄ ስትራቴጂክ ሴክተርን ኮንትሮል የሚያደርገው ወይንም ደግሞ መብራት ኃይልን ስንመለከት ስትራቴጂክ ሴክተር ነው ለመንግስት ስለዚህ ኮንትሮል ያደርጋል ባለቤትነቱም ወይንም ኦነርሺፑ መንግስት ላይ ብቻ ነው የሚሆነው ማለት ነው ስለዚህ ይሄ ለፒውር ሞኖፖሊ ኤግዚስተንስ አንዱ ሪዝን ይሆናል ማለት ነው ሌላው exclusive knowledge of technology by the firm ማለት ነው ማንንም ከሌለ የቴክኖሎጂ ዕውቀት ወይንም ደግሞ ለየት ያለ ኖሌጅ ሲኖር ማንንም ያንን ስለዛ ቴክኖሎጂ ዕውቀት ከሌለው ብቸኛ ዕውቀት ያለው ባለቤቱ ጋር ከሆነ ለፒውር ሞኖፖሊ ኤግዚስተንስ አንዱ ምክንያት ሊሆን ይችላል ስለዚህ ስለዛ ቴክኖሎጂ ያለው ወይንም ደግሞ ያንን ቴክኖሎጂ የሚያውቀው ብቸኛ አምራቹ ብቻ ከሆነ ፒውር ሞኖፖሊ ሊሆን ይችላል ማለት ነው የመጨረሻ it may be that the size of market can accommodate only a single firm ስለዚህ ሳይዝ ኦፍ ማርኬቱ ሲንግል ፊርምን ወይንም ደግሞ ብቸኛ አምራችን የሚጠይቅ ሳይዝ ሊሆን ይችላል ማርኬት ሳይዙ ማለት ስለዚህ ይሄ እነዚህ ምን ብለን እንጠራቸዋለን ማለት ነው reasons for the existence of pure monopoly ብለን እንጠራቸዋለን ማለት ነው ይሄን ይመስላል ቀጣዩን በሚቀጥለው ቪዲዮ ላይ ተከታተሉ አመሰግናለሁ